ሰላም ጤና ይስጥልን። ይህ በሚኒስትሪ ኦፍ ፋይናንስ ኤንድ ኢኮኖሚክ ኮርፖሬሽን ኢፍሚስ አይቤክስ ፕሮጀክት ኦፊስ እየተዘጋጀላችሁ የሚቀርብ የኢፍሚስ ኢንቬንተሪ ቪዲዮ ቤዝድ ሌክቸር ሲሆን ስሜ አስራት ታደሰ ይባላል። እንደሚታወቀው ሚኒስትሪ ኦፍ ፋይናንስ ኤንድ ኢኮኖሚክ ኮርፖሬሽን የራሱ የሆነ ቪዥን፣ ሚሽን እና ቫልዩስ አሉት። የሞፌክ ቪዥን ቢካሚንግ ኤ ቻምፒዮን ፌዴራል ፐብሊክ ሰርቪስ ሚኒስትሪ ኢን ኤክሰለንስ ኤንድ ዴሊቨሪ ሲሆን የሞፌክ ሚሽን ኢንስቲትዩሽን ቢልዲንግ፣ ፊስካል ፖሊሲ፣ ፐብሊክ ፋይናንስ ማኔጅመንት፣ ኤክስተርናል ሪሶርስ ሞቢላይዜሽን ኤንድ ፓርትነርሺፕ የሚሉ ናቸው። የሞፌክ ቫልዩ ስንመለከት ኮሚትመንት ቱ ሲቪክ ዲዩቲ ኤንድ ፐብሊክ ፖሊሲ፣ ዴሊቨሪ፣ ዲሊጀንስ ኤንድ ሞቲቬሽን፣ ኤክሰለንስ፣ ኮንቲኒየስ ለርኒንግ፣ ቲም ወርኪንግ የሚሉ ናቸው። የትሬኒንጋችን ኮንተንት እነዚህን ይመስላሉ። ቀጥታ ወደ ሲስተም ስንገባ መጀመሪያ ላይ የምናየው ዳይሬክት ፒኦ ሪሲፕት ነው። ከግዢ ቀጥታ የሚገባውን ያለ ኢንስፔክሽን ዳይሬክት ስንቀበል ያለውን ፕሮሰስ እናያለን። ዩዘር ኔምን ተጠቅሜ እገባለሁ፣ ፓስወርዴን አስገባለሁ፣ ሎጊን ስለው እነዚህን ያመጣልኛል። ቀጥታ ሞፌክ ኢንቬንተሪ ኤክስፐርት የሚለውን እመርጣለሁ። ኢንቬንተሪ ዘን ሪሲፕት የሚለውን ትራንዛክሽን እመርጣለሁ። ከመረጥኩ በኋላ ኦርጋናይዜሽን ያስመርጠኛል። ሚኒስትሪ ኦፍ ፋይናንስ የሚለውን እመርጣለሁ። ዘን ፐርቼዝ ኦርደር ቁጥሬን አስገባለሁ። ከግዢ የሚመጣልኝም ፐርቼዝ ኦርደር ቁጥር አስገባለሁ። 1431 ነው። ዘን ፋይንድ ላለው ፋይንድ ካልኩ በኋላ ወደዚህ ፔጅ ያመጣኛል። የተለያዩ አይተሞች ነው ያሉት እዚህ ላይ። ሁሉንም የምቀበል ከሆነ የመጀመሪያውን ሰሌክት አድርግና ስቶር መርጥለታለሁ። ወደ ጎን ስክሮል አድርጋለሁ። ለምሳሌ የዚህኛው ስቶር ስቴሽነሪ ስቶር ነው። ሁለተኛውንም እንዲሁ ሰሌክት ብዬ ኳንቲቲው 10 ነው። ቦክስ ፋይል ነው። ስቴሽነሪ ስቶር የሚለውን እመርጣለሁ። የሁለተኛውንም አይተም እንዲሁ ብሉ ፔን ነው። ስቴሽነሪ አይተም ነው። ስቴሽነሪ አይተም ብዬ እመርጣለሁ። ሌላ ምንም አላደርግም። ሄደር ላይ ክሊክ አድርግና ሴቭ ስለው የሞዴል 19 ቁጥር ይሰጠኛል ማለት ነው። ዘን ሞዴል 19 ይሰጠኛል። ሞዴል 19 ኮፒ አደርጋለሁ። ኮፒ ካደረግኩኝ በኋላ ሪፖርት ውስጥ ገባና ፕሪንት አውቱን አወጣለሁ። ቪው ሪኩዌስት ሰሚት ኤኒ ሪኩዌስት ኦኬ ኢፍ ኢንተር እልና ሞዴል 19 ማለት ኢፍ ሚስ ሪሲቭድ ፎር አርቲክልስ ኦር ፕሮፐርቲ ሪሲቭድ የሚለው ኔም ይሆናል። ኦኬ ላለው ዘን ካንስልንና ፓራሜትር አስገባለሁ። ሞዴል ነምበር ይጠይቀኛል። ሞዴል ነምበሬ 0002326 የሚለውን አስገባለሁ። ዘንድ ሰሚትልና ኖ ላለው ፋይንድ ስለው ሞዴል 19 ሪፍሬሽ ዳታ ረኒንግ ኖርማል ኮምፕሊት ኖርማል እስኪለኝ ድረስ ሪፍሬሽ ዳታ ላለው ዘንድ ቪው አውትፑት ስለው ፕሪንት አውቱን ያወጣልኛል ማለት ነው። የሞዴል 19 እዚህ ጋር እንደምናየው የገንዘብ ሚኒስቴር ነው። ሞዴል 19 ነምበሩን ያሳየናል። የተገዛበትን የፒኦ ነምበር ያሳየናል። ትራንዛክሽን ታይፑ ፒኦ ሪሲፕት ነው። ሶርሱ ኬቲ ኤንድ አይ ትሬዲንግ ኢንዱስትሪ ነው። ባየር ቴስት ኢምፕሎይ 1 ነው። ኳንቲቲው 20 5 10 ኳንቲቲ ነው። የፒን 20 ብሉ ፔን 5 ቦክስ ፋይል 10
ዩኒት ፕራይሳቸው አለ ጠቅላላ ያለውን ያሳየናል። ዴሊቨርድ ባይ በማን እንደገባ እንዲሁም ተቀባዩ ማን እንደሆነ እዚህ ጋር ስቶር ኪፐሩ ይፈርማል። ተፈራርመው ይሄን እንደ ዶክመንት ይጠቀምበታል ማለት ነው ስቶር ኪፐሩ። ይሄን ይመስላል። አመሰግናለሁ።